ታርግ በደንብ አርጋችሁ ለጌታ አጨብጭቡለ። ንጸልይ። ቁም ሰልፊ በተን የሰልፍ ሰው ነው አንተ። በያቅጣጫው ይፈልጉዋል። ልክ ነው። በቃ በያቅጣጫው ይቀናባሃል። ማን ምን ስለሆነ ነው እሱ ይላሉ። እውነት አንተን እያስቸገረ ያለ የሰው መንፈስ ነው። ልክ ነው። አልሰማውክም። ልክ ነው። እግዚአብሔር አምላክን እንደዚህ አለኝ ይሽሃለሁ። አሜን። ለሐሳባቸውና ለፈቃዳቸው አሳልፌ አልሰጥክም። አሜን አሜን። መሄድ የሚፈልግ ትልቅ ፕሮጀክት አለ አንተ ልብ ውስጥ። እውነት ነው። ይሄንን ያስቀመጠው ራሱ እግዚአብሔር ነው። አሜን። ልክ ነው። ልክ ነው። እማይጠነግፍ ነገር እግዚአብሔር ባንተ ውስጥ ላስቀመጠ አጨናጋፊዎች እየሞከሩ አንተ ግን አምልጠ ትሄዳለህ። አሜን። ምን ነው አሜን ብትሉኝ? አሜን። ልክ ነው። ልክ ነው። ልክ ነው። አይተ ከሆነ ከስር ሳስ ሲነድ የተከደነው ነገር ውስጥ ያለ ነገር ፈንቅሎ እንደሚወጣ ቀጣይ ጊዜያቶች ውስጥ የትኛውም የተዘረጉ ነገሮች ላይዙክ መውጣት ሆኖልሃል። አጨብጭባችሁ ለጌታ ክብር ስጡ። ውስጥ ካንተ ጉልበት የሚወጡ ሁለት ልጆች እግዚአብሔርን ያገለግሉታል። አሜን። የተቀቡ ሁለት ልጆች። አሜን። ለራሱ እግዚአብሔር የሚያደርጋቸው። አሜን። ስንት ልጆች አሉ? ሁለት። አጨብጭባችሁ ለጌታ። ባጨባጨ ተመታዩ። እድል የሚባል ነገር እግዚአብሔር ስለሰጠኝ ብቻ ነው እየተናገርኩ ያለሁት። የአባቶቼ አምላክ እግዚአብሔር እንደዚህ አለኝ፣ የፈራኸው የሰጋኸው ሐሳብ የሆነብህ ነገር ቅንጣት ባንተ ዘመን ላይ አንተን ላያገኝክ ራሱ እግዚአብሔር እንደ መልካም እናት በጀርባ አዝሎ እዚህ ያደረሰ ጌታ እንደዚህ አለኝ፣ ከፊት ያለው ዘመን የረፍት ይሆንልህ። አሜን። አጨብጭባችሁ ለጌታ ክብር ስጡ። እስቲ እዩ። የሰው መንፈስ ማለት ጥቅስ ስትጠቅስ ጥቅስ የሚጠቅስ ማለት፣ አቅጣጫ ስትቀይር አቅጣጫ ቀይሮ የሚመጣ ማለት። እሱ መንፈስ ዛሬ ተገለበጠ። ምን ነው በደንብ አሜን በተሎኝ። እግዚአብሔር ነው። ምን በቃ እግዚአብሔር። እስቲ በቃ እግዚአብሔር ነው በልስቲ። በቃ እግዚአብሔር። በቃ ዳ ካንተ ጋር ያለው እግዚአብሔር ነው። አሜን አሜን። ይሄ እግዚአብሔር ደግሞ በልዩነት አው አንተ ልዩነት ነው የምትፈልገው። አው በቃ ልዩነት። አው ሚስተር ነው ነገር። ለከ ነው ወነት ነው የሚሰራበት አካባቢ። አው የሚሰራበት አካባቢ ነው የሚሰራው። አው ከራው ደ አጨብጭ በለጌታ ክብር ሰጥ። አውቀን ባጭባጫ ታርጋ ሁሉ አይነገርም። እና ከነሱ ጋር ካለው ይልቅ ከአንተ ጋር ያለው ሉዓላዊ ትልቁ እግዚአብሔር። አሜን አሜን። ይሄ እግዚአብሔር እንደዚህ አለኝ፣ አሜን፣ አላስነካክም። አሜን። አላንድ አሜን። ግባ ተፈቅዶልሃል። አጨብጭባችሁ ለጌታ ክብር ስጡ። ይሄ ሰው ሲያገኘው ሞገስ በላዩ ላይ ይውደቅ። ቀኛችሁ ከፍ አድርጉና በቃ ሌላ ዝርዝር ውስጥ አልገባም። ዝርዝር ውስጥ ከገባው ነገሩ ሚስጥር ነው። ግን እንዲህ በሉት፣ አልፎ መሄድ ሆኖልሃል በሉት። አሜን። መሄድ አይደል የፈለከው? አዎ። እጨምሩለት ፕሪስ፣ አብሱለት በጌታ መተት መሰክራለህ። በወረቀት የተረጋገጠ ከሆነ ቢሮ የወጣ እጅ ላይ የሚገባ ለረፍት የሆነ ይሄ ይሆን ዘንድ እግዚአብሔር ትእዛዝ አውጥቷል። አሜን። አጨብጭባችሁ ለጌታ ክብር ስጡ። ሞገስ እላዩ ላይ ይውደቅ። ጤናህን የሚፈልግ መንፈስ ተመቷል። አሜን። ጤና ላይ ምንም አሁን ያለበት ሁኔታ ደህና ነው፣ ግን ጤንነት ላይ ቀስታ ያለ እውነት ነው።
ወገቤን ያመኛል። አጨብጭበው ለጌታ ከባርት አንዳንድ ጊዜ ቁጭ ካልከበት መነሳት ዋጋ ያስከፍልሃል። ሹር አዳር ጊዜ እግር ይከዳሃል። ወነት እና ወዴት ነው ይሄድ ያለው ትልና እግዚአብሔር ደሞ ይችላል። አሜን ትላለህ። አሜን መተት መሰከራለህ። አዎ ዛሬ ማታ አብሮ ካያት። አሜን አጨብጭባችሁ ለጌታ ክብር ስጡስ። ጤንነቱ ላይ የታወጀ ቀስት የተሰበረ ይሆን። አሜን ዚህ ተከረሰውነት ላይ ላንቴና ለመጨረሻ ፈውስ ጠርቻለሁ። ፈውስ ይውደቀበት። ይህን ዘይ ሳደርክ የተፈታ ይሆን። መቶ ቆሞ ይመሰክር ዘንድ ምልክት ይሁንበት በኢየሱስ ክርስቶስ ጌታ ስም። 1 2 3 4 5 6 7 ተፈጸመ። አጨብጭባችሁ ለጌታ ከብ ባጭባጭ አታርጉ በደንብ አርጋችሁ